እኔ አልሞትም በልሲ በእውነት በዛሬ ቀን እዚህ ቦታ ባትመጣ አንተ ሰው በጣም ይደለኛ ነክ በጣም ይደለኛ ነክ ይሄኛው ኩላልቲ እንደዚህ ጠቁሯል ያማል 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 ተፈውሳለ አሜን ጌታን ማን ነው የሚያጭ ይባረክ እስቲ ያው እኔ ጌታ ሳይንኮ አንተ መቼ አሳይ አሁን እንደ ነው የምትሆነው ማኪና አለ አንተ የለኝም የሰማሁሽ የመጣሁት ቃል እንድትታወጣልኝ ብዬ እኔ እኮ እንደ መሰለህ አንተ ጸልይ ሳትለኝ እኮ ጠርቻለሁ እኮ የራስህ ማኪና አሜን የራስህ ቤት አሜን የራስህ ማኪና አሜን የራስህ ቤት አሜን ላንተና አሜን ለድንቅነሽ አሜን ድንቅነሽ አሜን ባለቤት ነሽ ድንቅነሽ ናይ ድንቅነሽ እንዴ ጌታን በልልታ በጭብጨባስ ጭብጨባችሁ ይሰማ እልልታ ጭብጨባለሁ ሷለ ወይ Alleluia. Máquina música de chao. Alleluia. Chimenechnat. Etechnat. Na eziga. Andebe. And. Hulet. Hulet. Sost. Sost. Arat. Arat. Anchi zi bota metashal. Kenante bet. Araso ke chebi li fokus na. Amen. Fokus yugun. Amen. ጌታን ማን ነው የሚያከብር? ጌታ መልካም ነው። ጌታ መልካም ነው። አሜን። ሰላም በይ። አሜን። ዛሬ በራእይ አይተሽ ነው? ጸልየሽ ነው? ሶና የላከሽ እንዴት መተሽ እዚህ ቁጭ አለሽ? ጸልዬ ነው። እውነትሽ ነው? እውነት ነው። ና እዚህ ጋር። ጌታን አክብሮላት እስቲ። ብዙ ቀን አይተሻል፣ ብዙ ሳይጆ አይተሻል፣ ብዙ ማክሰኞ አይተሻል፣ ብዙ ሮብ አይተሻል፣ ብዙ ጊዜ አይተሻል። ግን እንዴ ነው የሚሆነው? ጌታ ሆይ በስቲ ጌታ ሆይ ድገም እስቲ ጌታ ሆይ በጌታ ፍቶኝ ነው የምናገረው። ቀጣይ ባለው ወር ቀጣይ ባለው ወር በቀን 23 ነበር ያንቺ ማህፀንሽ የሚወጣው። ማህፀንሽ ላይ ማህፀንሽ ላይ መግራ ያለው ደማ ያለው ሽታ ያለው ያምሻል። ያመኛለው እነ በጣም ነው የሚያምሽ። በጣም ነው የሚያመኝ እነት ነው። ጌታ ሆይ በስቲ ጌታ ሆይ አንዱን ልጄን አንዱን ልጄን እ አንዱን ልጄን አንዱ ልጄን አንዱ ልጄን አንዱ ልጄን አንዱ ልጄን ጊዮርጊስ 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 እ ጊዮርጊስ የገረመኝ ልንገርሽ የመጀመሪያ ፎስ ሆኖልሽ አሜን። ፎስ ብቻ አይደለም አሜን። ምንድን ነው ከእናትሽ ጋር በተገናኘ የሆነ ውርስ ነገር? አዎ አለ የውርስ የእናቴ ውርስ። የእናትሽ ውርስ? አዎ። የት ሀገር ነው ያለው? ወደ ምንድን ነው እዚሁ አዲስ አበባ ነው ውርስ አለ ግን ናይ ሰላም በይ። ማይ ከዚህ ጉባኤ ስንወጣ ለኢትሽ መደወል እፈልጋለሁ፣ መጸለይ እፈልጋለሁ። በሽታም አያለሁ፣ መፈወስ አልቻለችም። ልጆችን አያለሁ፣ ያንቺን ጉዳይ አያለሁ፣ የባልሽን ጉዳይ አያለሁ፣ ቤት ብቻ የቀረው የልጅሽን ጉዳይ አያለሁ። እረፍት አተሻል፣ ሰላም አተሻል፣ ጤና አተሻል። ያንቺ በሽታ አሁን የማህፀንሽ በጣም በኃይል ወጣ እንጂ ከጸጉር ጀምሮ እስከዚህ ሰላም የለሽም። ትጨነቂያለሽ፣ በጣም ትቸገሪያለሽ። እንዴት ነው የምትሆኚ? አባት እግዚአብሔር ሆይ አሜን። ለጌታ ደስ ያለው ሰው ልልታ ጭቀባስ ናስቲ እስ አብራቹ ናቹ ናስ ሰላም በለስቲ ጌታ ሆይ በልሲ ሰላም በለ ማንጃ ፍቃስ ነይ ጌታን ማን ነው የሚያከብር በልልታ እስቲ። ኢየሱስ በሞትና በሕይወት ጉባኤ ሁሉ ይስማ። አሁን ሰሞኑ አንተ እጅ ታስር አይደለም፣ እግር ታስር አይደለም፣ ስራ ፈታ አይደለም፣ ምንም የለም አይደለም፣ ዜሮን ከደለም ያው በጌታ ፊት አሁን ሰሞኑ የራስህ ማኪና ይዘህ እዚህ ትቆማለህ። አሜን። ክብር ለጌታ ደስ ያለው ወታ ተጨባለው ሷለው ወሽ ሃሌሉያ ይችላል። አሜን። የማኪና ማንጃ ፍቃድ አለ ወይ አላልኩ? ኤስ
ይሄን ማንጃ ፍቃድ በማይበት አይኖ ያየውት ለኔ የቆመ ማኪና ምንም አንድ ነው ተመሰከራለ አዎ እዚ ማኪና ቆመ ቁልፍ ይዘ እዚ ቆመ ለምዝገና ይሁን ከወር በኋላ አይቆደልኩ ቆይተ ቆይተ በሰለ እንዴ አሁን ሰሞኑ አሜን አረ ለጌታ እልልታ ጭብጨባ እይ ደሳለሽዋለ ወይ ሲጭብጨባችሁ ይስማ አንተ ማለት እየለፋ ባዶ ዮንክ እየሰራ ባዶ ዮንክ ትላንትና ሁሉን ያገኘ አሁን ሁሉን ደሞ ያጣክ የኔ ጉዴ መቼ ነው መሳካልን ብለ ሲከት ብር እየፈለክ ያለ ሰነክ ዛሬ ቃል አውጥቼ ያለ ያው ሲከት ያገኘክ አሜን ተመሰክር ያለሽ ያጂ እንደዚህ በኋላ አምልኮ ሲያልክ ከኤትስ ጋር በስልክ ሰን አገኛታለሁ ማውሮ ነገር አለ ያንቺ ጤና ምን መለሰው በኋላ ማታ አይደለም ነገ አይደለም ንግግር እንደጨረስኩ ሰላምሽ መለሳል አባት እግዚአብሔር ሆይ ከዛሬ ማታ ጀምሮ ጤናሽ ተመለሰ ሰላምሽ ተመለሰ ጡትሽ ያጀነስ ከዛሬ ማታ ጀምሮ በጌታ በኢየሱስ ያው ተፈውሰሻል ይሳካልሽ ኃይልሽ ይታደስ ምርኮሽ ተመለሰ አንተም ተሃቶንም አንቺም ተሃቶኝም ታርክስ ተቀየረ ሆኖልሻል ቻው ደስ ያለው ጌታ ማንንም ይባርክ የኔ ነገር አይበላሽም በል የኔ ነገር አይበላሽም ድገም እስቲ የኔ ነገር አይበላሽም ድገም እስቲ የኔ ነገር አይበላሽም አንተም እዚህ ያለ ሰው ሁሉ ተቀምጧል ሰው ሁሉ ደስተኛ ነው አንተ ደስተኛ አይደለህም በጣም ተወዛግበን ያለው ተወዛግበን ያለው ተጨንቀን ያለው ምንድነው ብዬ ሳይ ከዚህ ወጣው ምራብ አባያ ገባው ምራብ አባያ ገብቼ በጣም አንድ ምትጨነቅላ ሴት አያለው በዚህ ሰዓት አጋንንት የተቆጣጣራት በሽታው ምን እንደሆነ የማትታወቅ የማይታወቅ ባለቤት ታማለች ተጨንቃለች እንደ መንፈስ ይዟታል እናንተ ማላወቃችሁ እዛ ያለ ሰው ማላወቀም በየጊዜው ሆስፒታል ትገባለች ትታያለች በሽታው አይገኝም ግራ ገብቷቸዋል እኔ አያለው ከናንተ 1 2 3 4 5 6 ቤት ወደ ኋላ ሄጄ አንድ በእናንተ ቤት ላይ ጣዋ ጣዋት መርገምን የሚዘራ አንድ ሰው አያለው ብርቱካን ማናት ባለቤቴ ነው ያው እግዚአብሔር ዛሬ ነፃ ወጣታለሁ አለኝ ናውጣ አስተወረስ ጨብጨባችሁ ይስማ ያንተ ጭንቀት ያንተ ሀዘን ያንተ ስጋት ሌላ ምንም አይደለም የሷ ጉዳይ ነው አዎ የሷ ጉዳይ ነው ትልቁ ዋንኛ ጉዳይ ይሄ ነው ለዚህ ብለ ትናንትና ማታ ሳትል ጠዋት ሳትል ለሊት ተጉዘ መጣሃል አጥራ መጥቻለ በሙስ መኪና ሻንጣ ይሄው እዚህ ማሽን የመጣው እዚህ ማታ 11 ሰዓት ተኩል ገብቻለሁ ለሊት አሁን አንተ ወደዚህ ስትመጣ አንድ ነገር አስባል ነገ እገባለሁ ይጸለይልኛል ታሪኬ ይቀየራል ህይወቴ ለው ይሄ ነው ያንተ ፕሮግራም በጣም አሁን ዛሬ ባይጸለይልኝ ነገር ባይቀየር በጣም ተስፋ ልትቆርጥ ነው ያለው ሌላ ሙዱስ ሊገባ ነው በቃ ሌላ ህይወቱስ ልትገባ ነው ጀመጀመሪያ ፕሮግራም አንተና ያው ካንተ ውጪ አንድ የኢሉሙናቲ ማህበር የሆነ አንድ ጓደኛ አለ የገባ አሁን ያ ነው ቀጥታ ወስዶ አንተን እዛ ውስጥ የሚከትል ተስፋ ቆርጣል ተጨንቀሃል ተሰቃይተሃል ግራ ገብቶሃል እግዚአብሔር ግን እንደዚህ ያለ የመጀመሪያ ደረጃ ብርቱካን እንፈውሳታለሁ አለኝ አሜን ያ ብቻ አይደለም ወደ ቤተ ገብቼ 3 ልጆች አያለሁ ስንት ልጅ አለ 3 ልጅ አለ 3 ልጆች አሉ ልጆችን ሁሉ ሰላማቸው ተይዟል ጤናቸው ተይዟል ይሄ ሁሉ ምስጢሩ ምንድነው ካልከኝ ከናንተ ግቢ ጀርባ ያለ ተስፋ የሚባል ጠንቋይ ላይ የሚሰራ መንፈስ ዛሬ ገልብጫለሁ አሜን ሰርጉ ልጸልይላችሁ ዛሬ እንደዚህ ይሆናል እናንተ በመታቁትም በማታቁትም መንገድ በእናንተ ላይ የሚሰራ ስውር ስራ ዛሬ ይመጣል አረ አንድ ሰው አዲስ አበባ ጮህ አይሆንም ይበልስ ተናገር አይሆንም በልስ መተታቸው ወደ ራሳቸው ይመለሳል ድግምታቸው ወደ ራሳቸው ይመለሳል በእንተ ላይ የተሰራ መሳራ አይሳካም ከዛሬ ቀን ጀምሮ ነገር ተቀይሮ አሜን መኪና አይደለም መኪኖች አሜን ቤት አይደለም ቤቶች አሜን ዛሬ ለልጆች መሆን ያቃታ አንተ ለባለቤት መሆን ያቃታ አንተ ሁሉ ጊዜ ትዳር በማጣት ምክንያት የሚበጠበጠው አንተ በጣም ሁሉ ጊዜ ይሄ ነው ችግራችሁ በጣም ሌላ ምንም ችግር የለብኝም ባንተና በሷ መካከለ እንጂ ቤታችሁን የሚያናውጠው ድህነት ነው ማጣት ነው በቃ ሌላ ነው ምንም የለም ከዚህ የተነሳ አንገት ደፍተ ዝቅ ብለ ካለበት ቦታ ለማንም ሳትናገር ሻንጣህን ይዘመታል ብዙ ሰዎችን አያለው እዚህ ውስጥ ቃል ያላችሁ እግዚአብሔር ብዙ ያወራችሁ ትንቢት ያላችሁ በቃል የመጣችሁ የሆነ ምራፋችሁ ለ የሆኑ ክፉ ሰዎች ያጋጠሟችሁ
ነገራቹ የተበላሸ ጤናቹ የተበላሸ ሰላማቹ የተበላሸ ከዛሬ ነገ ኢንሻአላህ ስትሉ ነገ የባሰ የባሰ የመጣባችሁ ሰዎች ዘርጉጆቻችሁ የሰራዊት አምላክ እግዚአብሔር እንደዚህ ነው የሚለኝ ሶምሶን አንድ ቀን እንደዚህ ብሎ ተናገረ እንዳደረጉብኝ አለ አደረኩባቸው አለ አሁን ዘርጋችን የእስራኤል አምላክ እግዚአብሔር ዛሬ እንደዚህ ይለኛል በጌታ በኢየሱስም ከቤታችሁ ላይ ያዶኔ በዘቅ መንፈስ ይመታ ወይኔ አንድ ሰው ጫዋ ማን ይበለኛ አጠገብ ያለውን ገፋርግና ከዚህ ስትሄድ በለው እግዚአብሔር አምላክ በለው በጣላት ላይ በለው ተበጣል ያቆመሃል በረከታችሁን ያዙ ዛሬ ይመታሉ ሰላማችሁን ያዙ ዛሬ ይመታሉ ቤታችሁን የሚያናውጡ ዛሬ ይመታሉ ወይኔ የሆነ ሰው ጫዋ ማን ይበል ይሁንለታ አሁን ስማኝ ይሄ ሰው ሆስፒታል ቢገባ የባለቤቱ በሽታ አይገኝም ልጆቹ ታመዋል ቤቱ ታመዋል ኪሱ ታመዋል ጤና የለውም ሰላም የለውም ከዚህ ሲወጣ የሰይጣን ፕሮግራም አንድ ነው አጀንዳው ምንድነው ካላችሁኝ የማይሆን ህብረት ውስጥ ሊከተው ነው የፈለገው ተስፋ ቆርጣል አንተ በጣም ጨንቆሃል አሁን ግን እግዚአብሔር እንደዚህ ያለኝ እኮ ነው ዛሬ ተስፋ ቆርጦ ከመራባባያ በለሊት ሻንጣ ተሸክሞ የወጣውን ሰው አከብራለሁ አሜን ዛሬ ሰው የማይፈልገውን ሰው የማይመኘውን አንድ ሰው ለሚስቱ ለልጆቹ መሆን ያልቻለውን ሰው የመኪኖች ባለቤት አደርጋለሁ አሜን ወይኔ ዘርጋችን እስቲ ከፋር ቪላ ካታያ ኮፋኒያ ከ ዛሬ እንዲህ ብዬ እናከራለሁ ለበርካታ ዘመን መንገድን የዘጋ ዛሬ ይመታል አሜን አሁን ስማ ስማኝ ስማኝ እግዚአብሔር አምላክ እንደዚህ ብሎኛል ቤትን ለውጣለሁ ሰላምን እመልሳለሁ ነገር ይቀየራል ናጅን አንጣ በቅርብ ቀን የራስ መኪና አሜን መኪና አለ መኪኖች አሜን ባለቤትን ይዘ አዲስ አበባ ትገባላችሁ እግዚአብሔር አይቷል ነገር ተቀይሯል አሜን በመስጋና ትቆማለህ አሜን በቅርብ ቀን አዲስ አበባ ገብተህ አሜን ነገር ተለውጦ ሃሌሉያ አሜን በጣም ይገርመኝ እንግዲህ ቀድም እዚህ ቆማችሁ ከነበሩ ሰዎች መካከል አልጨረስኩም እኔ እንደገባው አንተ አስነሳው አይደለም ጌታ ያሳየ ነገር አለ አሜን እዚህ ቀድም አንዳንድ ሰዎች ቆማችሁ አልጸለይኩ የተቀመጣችሁ ሰዎች አላችሁ በኋላ ይመለሳል ወደ እናንተ እንኳን ደስ አለክ አሜን በአምላክ እኔ አንስቼ አልጸለይኩም ነብይ ጉሩም ጀምሯል ዘርጋ እጅ ሁለት እጅ ዘርጋ አባት እግዚአብሔር ሆይ ወንድምን ከማይመች ይወጣ አወጣ አሜን ትዳር ይፈወስ ልጆች ይፈወሱ ነገር ያደስ ይሁን አሜን ዛሬ በሐዘን መታል ቀጣይ በደስታ ተመለሳለ በትልቅ ምስጋና ዛሬ የቃሉ ሐሳብ እኮ ነው በሄዱ ጊዜ ያዘኑ በተመለሱ ጊዜ ግን አርግጂ ደዚ ታሪክ ተቀየረ ደስ ያለው ለጌታ ለልታ ጭብጨባ ያምጣ ነገሬ ተቀይሮ ነገሬ ተቀይሮ በብዙ ምስጋና በብዙ ምስጋና እዚህ ቦታ መጣለሁ እዚህ ቦታ ቆማለሁ እ ሙስሊም የሆኑ ቤተሰቦች ያለበትን ቤተሰብ ታቀያለሽ እኔው ያንቺ ቤተሰብ ነው ፎዚያ የምትባል ሴት ታቀያለሽ አንቺ ራስሽ ነሽ እኔው ጮህ ወደዚህ እስቲ እ ጨብጨባችሁ ይስማ እስቲ ቆም እስቲ አንተ ዛሬ በልስቲ ዛሬ ነገሬ ይቀየራል ነገሬ ይቀየራል ከቤት ስትመጣ አልቀሰ ጸለየን የመጣው ትግክል የዛ ኦሆን የመጣው ለሊት ማልተኛው ለሊት ማልተኛው አልተኛህም አልተኛው ዛሬ የኔ ቀን ይሆናል ዛሬ የኔ ቀን ነው አሁን ምንም ህይወት ኑሮ ሁሉ ነገር ባዶ ሆኖብሃል ምንም ነገር አንተ ማለት መርካቶ ውስጥ የሆነ ስራ መስራ ሰው ነህ ትግክል ትሰራለህ ትግክል ሎተሪ ትግክል ብዙ ነገር ብዙ ነገር ትታገላለህ ግን ነገር ሁሉም ቢብሏል ምድረበዳ ብቻ ምንም እግዚአብሔር ምንድነው ማደርገው ያልክ ነው አሁን የመጀመሪያ እንደዚህ አለኝ ባለቤትን ከኢትዮጵያ ወደ ሀረብ ሀገር ለመላክ ብዙ ታግለሃል ብዙ ብር አውጥተሃል ፓስፖርት አውጥተሃል ግን ምን እንደሆነ በማይታወቅ መንገድ ተበላሸ አሁን ቁጭ ብላለች ግራ ገብቷታል እሷም አንተም ግራ ገብቷሃል ወደ ቤት ገባው ወደ ቤት ስገባ ሰላም ያሳጣ መንፈስ አያለው ወደ ቤት ስገባ ትንሽዬ ቤት አያለው አልጋዛው ያለበት እዛው ቁም ሳጥን ያለበት እዛው ፍሪጅ ያለበት ሲገባ እንደ ዲንጋ ኤምር የሚባለው እንደ ሰፈር አይነት መንገዶች ያሉበት በጣም በማይመች ሁኔታ ውስጥ ምትኖር ሰው ነህ ግን ጌታን ተወዳለህ በጣም የመጀመሪያ ጌታ እንደዚህ አለ ዛሬ ነገርን ይቀይራል አሜን ህይወትን ለውጣለሁ አሜን እኔ እኮ ስማኝ አንተ ለብዙ አመት ሎተሪ እየሰራ ነው አይደል በቅርብ ጊዜ ተመስገን ተመስገን ማን ነው ስምህ እዛ ስራ ቦታ ተመስገን እዛ አለ አዎ አሁን ስማኝ
በቅርብ ቀን ነገር አልቆ ያንተም የባለቤት ሁሉም ነገር ተለውጦ እስከ ዛሬ ድረስ ለሰዎች የምታወጣው ሎተሪ ላንተ ይወጣልህ። አሜን። አሁን ስማኝ እንዳትጨነቅ ባለቤቴ ባላት ንገራት። ባለቤቴ ያው ንገራት። ባለቤቴ አህ እሷ ምን እናት? ባለቤቴ አንሳት። እሷ ምን እናት? እሷ ባለቤቴ ነው እኮ ንገራት። ባለቤቴ ባላት። ባለቤቴ በቅርብ ቀን እግዚአብሔር ያለው እንጂ እነሱ ያሉት አይፈጸምም። ተፈውሰሽ አረብ ሀገር ሳይሆን ዱባይ ሳይሆን ቤሩት ሳይሆን ካናዳ። አሜን። ኢየሱስ ጌታ ነው። ልጸልይላችሁ ከዛሬ ቀን በኋላ ለባርነት ሳይሆን ለመዝናናት ሄዳላችሁ። እግዚአብሔር አምላክ ነገራችሁን ይቀይራል። አሁን ዘርጋጅ እንደዚህ ከፍ አድርግ ጅን ትንቢት ነው ማውጀው። ዘርጋጅ እንደዚህ አርክ። ከዛሬ ቀን ጀምሮ እንደዚህ ይሆናል። ታግለ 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 እምቢ ያለ ጉዳይ ሳያታግል እስከ ቤት ድረስ ይመጣል። አሜን በለኝ። ይሁንልህ። በምስጋና እንገናኝ የኔ እናት። እስቲ ከዚህ በኋላ በይ ነገሬ ይቀየራል። ታሪክ አይበላሽም። ድገም እስቲ ከዚህ በኋላ። እሺ እግዚአብሔር ታሪኬን አያበላሽውም። እሺ ድገም እስቲ። አመንኩ ተቀበልኩ። ድገም እስቲ ከዚህ በኋላ ታሪኬ አይበላሽም። ንገሪ እስቲ። ስማኝ በይው። ስማኝ ለሱ ነይ ነይ ለሱ ያየሽ። ስማኝ በይው። ስማኝ ባለቤቴ ታሪኬ አይበላሽም። አይበላሽም። ስማኝ በይው። ስማኝ ዳኒ ስሚ ይበላል። እስከ ዛሬ ድረስ ቆይ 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 ጄላ ፕራዳ ላቫዲያ ላቦስ ናስቲ አንተ ለሰው የማይቻል እግዚአብሔር ለሰው የማይቻል እግዚአብሔር ይቻላል። ታቃቸዋለህ? እነሱን አላቃቸውም። አላቃቸውም። አታቃቸውም? አዎ። ከየት ነው የመጣችሁት እናንተ? ሰበታ ነው የመጣችሁት? ሰበታ ነው የመጣችሁት። አሁን ስማኝ፣ አንተም በማይመች ሁኔታ ውስጥ በማይወድ ሁኔታ ውስጥ ቁጭ ብለሃል። እውነት ነው። ከሰዎች ጋር እየተጣላ አንዳንዴ በማይሆን ሁኔታ እየገፉ ነው። እውነት ነው። ያለበት ቦታ ሰላም የለም። እውነት ነው። ደስታ የለም። እውነት ነው። ጤና የለም። እውነት ነው። ሁሉ ነገር ባዶ ሆኗል። እውነት ነው። በተለይ ቡራዩ ገባው። ያ የት ነው አገር? ቡራዩ ከዛ ነው የመጣው። አዎ። አሁን እዛ ከተማ ላይ ባንተ ላይ የተነሱ ሰዎች አሉ። አሃ። ባንተ ላይ ወስደው የማይሆን ቦታ ያሰሩ ሰዎች አሉ። አሃ። በተመሳሳይ እናንተ ደግሞ ሁለት ልጅ አያለሁ። ስንት ልጅ አላችሁ? ሁለት ልጅ አላችሁ። ሁለት ልጆቻችሁ ላይ የተሰራ የጠላት ስለእናት ስለእናት ብሌን ብሌን ዳንኤል ዳንኤል ያ ዳንኤል አንተ ነህ። አሁን ስሚ፣ በተመሳሳይ ያንተንም የነሱንም ነገር ለማበላሸት በአንድ ስፍራ ላይ የተሰራ የጨለማ አሰራር ነው ማየው። እየሰማኸኝ ነው አይደል? አሁን አንተ ግራ ገብቶሃል። የሆነች ቢሮ ትሰራለህ፣ የማይመጥንን ስራ። የምታገኛት ገንዘብ ጥቂት ናት። ለምንም መሆን አልቻልክም። ግራ ገብቶሃል፣ ተጨንቀሃል። እግዚአብሔር ምንድን ነው ማድረገው እያልክ ነው። እናንተም ደግሞ ነገራችሁ ተይዟል፣ ሰላማችሁ ተይዟል። ትናንትና አንተ ለብዙዎች ብትሆን ሰው ነበርክ፣ ብዙዎችን አኑረሃል። ዛሬ ግን አቅም ተይዟል። ግን እግዚአብሔር አምላክ እንደዚህ አለኝ፣ ለእናንተም ለሁለታችሁ እግዚአብሔር አለ፣ በእናንተ ላይ የተሰራውን አዋጅ ዛሬ ገልብጫለሁ። አሜን። ነገራችሁ ይቀየራል። አሜን። በቅርብ ቀን ነገራችሁ አልቆ በምስጋና ትመጣላችሁ። አሜን። የምትፈሩት አይወርሳችሁም። አሜን። ወዚያ ያዚህ ትኩላልትሽን ያምሻል። አዎ። ተፈውሰሻል። አሜን። ያዚህ ጭንቅላትሽን ማታ ማታ ሰዓት እየጠበቀ ከሌሊቱ 6 ሰዓት ላይ ያምሻል። አዎ። ተፈውሰሻል። አሜን። አለኝ ጌታ። በእናንተ ስም የተሰራውን በጨለማ ውስጥ ያለው መንፈስ ዛሬ ሰብሬያለሁ። አሜን። ከዚህ በኋላ ሂድ፣ ስራ፣ ልፋ፣ ታገል፣ ይሳካልሃል። አሜን። ከዚህ በኋላ ሂዱ፣ ልፉ፣ ስሩ፣ ታገሉ፣ ይሳካላችኋል። አሜን። ጋሽ ዳንኤል ከዚህ በኋላ ከበረ የሚባል ሰው ታውቃለህ? አባቴ ነው። አባትህ ነው። አሁን ከነሱ ዘር ማንዘር የሚመጣ መንፈስ ነው ያንተን ነገር ሊያበላሽ የሚፈልገው። አያለው የሚያመልኩት አምልኮት አለ፣ የቅድመ የሚባሉ እግዚአብሔር መንፈሱን ሰብር ያለው። አሜን። ና እጅን አንጣ። በምስጋና እንገናኝ። ቻው። ዘርጉ እጆቻችሁ። እናንተ ልጸልይላችሁ። ዛሬ እንደዚህ ይሆናል። እግዚአብሔር አምላክ ምስክሬ ነው። ተረባርቦ የዘጉትን እግዚአብሔር ተረጋግቶ ይከፍትላችኋል። ወይኔ አጠገብ ያለውን ገፋ አድርግና ተስማምተው በለው እስቲ፣ ተረባርበው በለው እስቲ፣ የዘጉትን በለው። እግዚአብሔር አምላክ ተረጋግቶ ይከፍትልሃል። ይከፍትልኛል የሚል ጮኸ አሜን ይበለኛ። አሜን።